ይስጥልን ውድ ቤተሰቦቻችን እንደምን አላችሁልን የዕለተ ቅዳሜ አመሻሽ የስፖርት የመረጃ ሰዓታችን ላይ በድጋሚ ተገናኝን እንዴት ዋላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት የመረጃዎችንም ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ ያካተናል ሀሳብ አስቴቶቻችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን ቤተሰቦቼ ከነዚህ መካከል የኦሎምፒክ ውድድሮች እየተደረጉ ይገኛሉ እና አስገራሚ ጉዳዮች አሁንም መስማታችንን እየቀጠል ነው የሚገኘው ሌላ አወዛጋቢ ጉዳይ በኢትዮጵያ ልኡካን ቡድን ውስጥ ተፈጥሯል እሱን ደግሞ ወደ እናንተ እናደርሳለን ዛሬ ከዛ በተጨማሪ ግን ትናንትና የተደረገውን የ ሺ ሜትር የወንዶች የፍጻሜ ውድድርን መመልከታችን እናስታውሳለን ኢትዮጵያውያን በዚህ ርቀት በደንብ ይታወቃሉና የወርቅ ሜዳሊያ ነው ለኢትዮጵያ ለኡካን ቡድንና ለሀገራችን ኢትዮጵያ የሚገባ የነበረው ነገር ግን በሪሁ አረጋዊ የብር ሜዳሊያ ለኢትዮጵያ ማምጣቱ ይታወሳል ከውድድሩ በኋላ የተሰጡ አስቴቶች ያሉ እነሱን ወደ እናንተ የምናደርስ ነው የሚሆነው ዛሬ በወዳጅነት ጨዋታ በርከት ያሉ ጨዋታዎች ይደረጋሉ ቸልሲ ከማንቸስተር ሲቲ ጋር ጨዋታ አለው ዩናይትድ እና ሊቨርፑልም እንዲሁ የላንክሻር ደርቢ ጨዋታቸውን የሚያደርጉ ነው የሚሆነው የኤል ክላሲኮ ጨዋታም በባርሴሎና ና እንዲሁ በሪያል ማድሪድ መካከል ይደረጋል ና የዛሬ ጨዋታዎችን የምንዳሰስ ነው የሚሆነው በዝውር አምዳችን የምናነሳቸው በርከት ያሉ ጉዳዮች ይኖራሉ ማንቸስተር ለማቲያስ ደሊት ና ለናስር ማዝራዊ አዲስ ጥያቄዎችን ሊያቀርቡ እንደሆነ ተገልጿል ሰሞኑን ያቀረቡት ጥያቄ በባየር ሚኒክ ውድቅ መደረጉን እናስታውሳለን አዲስ የተሻሻለ ጥያቄ ሊያቀርቡላቸው እንደሆነ ሰምተናል ኮቢ ማይኖም ከእረፍት ወደ ቡድኑ ሊመለስ እንደሆነ ሰምተናል ከማንቸስተር ዩናይትድ ጋር የተያዙ በርከት ያሉ መረጃዎችን እናነሳለን አርሰናል ቤት ባለቀ ሰዓት ቪክተር ኦስሜንን ለማስፈረም እንቅስቃሴ ሊያደርጉ እንደሆነ እየሰማን ነው የምንገኘው ከዛ በተጨማሪ አዲሱ ፈራሚያቸው ሪካርዶ ካላፊውሪ በልምምድ ሜዳ ላይ በርካቶችን እያስደነቀ እንደሆነ የተለያዩ ሪካርዶችንም በልምምድ ሜዳ ላይ እየሰበረ እንደሆነ እየሰማን እንገኛለን ስለ ሪካርዶ ካላ ፊዮሪም እንነግራችኋለን ዛሬ ቸልሲ ና እንዲሁ ደግሞ ማንቸስተር ሲቲ በሚያደርጉት ጨዋታ ጋር ተያይዞ የተለያዩ የሚነሱ አስቴቶች አሉ በተለይ የቸልሲው አሰልጣኝ ኤንዞ ማሬስካ ና የሲቲ አሰልጣኝ ፔፕ ጋርዲዮና ስለ ጨዋታው ሀሳቦቻቸውን ሰጥተዋል እነሱንም እናነሳላችኋለን በሊቨርፑል ቤትም የዝውር ጉዳዮች የሚነሱ በርከት ያሉ ጉዳዮች አሉ እነሱንም የምንዳስስ ነው የሚሆነው ሌሎች ክለቦችንም የተመለከቱ መረጃዎችን በዛሬ ፕሮግራማችን እናነሳለን በፕሮግራማችን መጨረሻ እንደተለመደው የእናንተ የውድ ቤተሰቦቻችን ሀሳብ አስቴት ይኖራል እስከ ፕሮግራማችን ፍጻሜ አብራችሁኝ እንትቆዩ በአክብሮት ጋብዛለሁ ፏአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆያለሁ አብራችሁኝ ቆዩ በቅድሚያ ዛሬ የሚደረጉ ጨዋታዎችን አስቀድመን ዛሬ ሌሊት ነው በርካታ ጨዋታዎች የሚደረጉት ለምሳሌ 6 ሰዓት ከ ሲል ነው ማንቸስተር ሲቲ ና ቸልሲ ጨዋታቸውን የሚያደርጉት ለሊት 8 ሰዓት ላይ ደግሞ የኤል ክላሲኮ መርሃ ግብር ይደረጋል ባርሴሎና ከሪያል ማድሪድ ጋር ጨዋታቸውን ያደርጋሉ ሌላኛው ደግሞ ለሊት 8 ሰዓት ከ30 ላይ የሚደረገው የማንቸስተር ዩናይትድ እና የሊቨርፑል ጨዋታም ዛሬ ከሚደረጉ መርሃ ግብሮች መካከል ይጠቀሳሉ እነዚህ ለሊት የሚደረጉ ጨዋታዎች ናቸው በኦሎምፒክ የሴቶች የሩብ ፍጻሜ ጨዋታዎች ዛሬ ቀጥለው የሚደረጉ ይሆናሉ ከነዚህ መካከል እኛ ስቱዲዮ በገባንበት በዚህ ሰአት አስር ሰዓት ላይ አሜሪካ ከጃፓን ጋር ጨዋታን እያደረገች ትገኛለች። ሌላኛው 12 ሰዓት ምሽት ላይ ስፔን ከኮሎምቢያ ጋር የሚያደርጉት ጨዋታ ይጠበቃል ምሽት ሁለት ሰዓት ሲል ካናዳና ጀርመን ጨዋታቸውን ያደርጋሉ እንዲሁም ምሽት አራት ሰዓት ላይ ደግሞ ፈረንሳይ ከብራዚል በራይ ቡድን ጋር ጨዋታቸውን የሚያደርጉ ነው የሚሆነው ከኦሎምፒክ ጋር ግን በተያዘ ከኛ ሀገር ጉዳዮች ጋር አንዳንድ ነገሮችን ለማንሳት ሞክር ትናንትና በ10 ሜትር የወንዶች ውድድር የፍጻሜ መደረጉን እናስታውሳለን ኢትዮጵያውያን አትሌቶች በዚህ ውድድር ላይ የሆነ ነገርን ያደርጋሉ ተብሎ ሲጠበቅ እንደነበር ሁላችንም የምናውቀው ነው ውድድሩ ላይም ሲጀመርም ጥሩ ነገሮችን ማሳካት ችለው ነበር ጆሹዋ ቼፕቴጋይ ዘንድሮ ጥሩ የውድድር አመትን አላሳለፈም በተለያዩ ውድድሮች በኢትዮጵያውያን አትሌቶች ሲሸነፍ የነበረበትን ውድድር እናስታውሳለን ነገር ግን በትናንትና ውድድር ላይ ግን አሸነፎ ወጥቷል ከዚህ በፊትም ያንን ነገር በአለም አትሌቲክስ ሻምፒዮና ሲያደርገው ተመልክተን ነበር በዛ አመት ጥሩ ባልነበረበት አመት ኢትዮጵያውያን አትሌቶች በዳይመንድ ሊግም ይሁን በተገናኙባቸው ሌሎች ውድድሮች ላይም ኢትዮጵያውያን ሲያሸንፉት ነገር ግን የአለም አትሌቲክስ ሻምፒዮና ላይ ጆሹዋ ቼፕቴጋይ ማሸነፉን እናስታውሳለን ትናንትናም የተፈጠረው ተመሳሳይ ነው በዚህ አመት ጆሹዋ ቼፕቴጋይ ጥሩ ጊዜን አላሳለፈም ኢትዮጵያውያን አትሌቶች በአንጻሩ በጣም ጥሩ ጊዜን ነበር በዳይመንድ ሊግም በሌሎች ድድሮችም ሲያሳልፉ የነበሩት ነገር ግን ትናንትና ሳይሳካላቸው ቀርቷል ያው ኢትዮጵያ ከወርቅ ጋር የለመደች ሀገር ስለሆነች ወርቅ ማምጣት ስለሆነ ለእኛ ደስታ የሚሰጠው የብር ሜዳሊያን አምጥቷል በሪሁ አረጋዊ ምስጋናም ይገባዋል ትልቅ የቡድን ስራ ትናንትና መስራት ችለባል ጆሹዋ ቼፕቴጋይ ሪከርዱን ሰብርም ያደረጉት የኛው የኢትዮጵያ አትሌቶች እንደሆኑ ግልጽ ነው ምክንያቱም ዙሩን ከመጀመሪያው ጀምሮ በደንብ ሲያፈጥኑት እንደነበር ተመልክተናል ውድድሩ ላይ ሪከርድ ሊሰበር የሚችልበት እድል ሰፊ እንደነበር ከመጀመሪያው ጀምሮ ማየት ይቻል ነበር ዮሚፍ ቀጀልቻ ዙሩን በደንብ ሲያከረው ተመልክተናል በሪሁ አረጋዊ እየተከተለ እንዲሁ እሱም ዙሩን ሲያከረው ነበር ሰለሞን ባረጋም ሶስቱም የቡድን ስራዎችን በደንብ ሲሰሩ ተመልክተን ነበር እና በዚህም ኢትዮጵያውያን ምናልባት የወርቅ ሜዳሊያው ሊያመጡ ይችላሉ የሚል ግምት ነበር መጀመሪያ አካባቢ ውድድሩን ለተመለከተ ነገር ግን ያ ነገር ሳይሳካ ቀርቷል በአጨራረስ ላይ ትንሽ ድክመት የታየበትን ውድድር ነው ያደረጉት ነገር ግን የበሪሁ አረጋዊ አጨራረስ ግን በርካቶች እንዲቆጩ አድርጓል ምክንያቱም በመጨረሻዎቹ ጥቂት ሜትሮች ላይ ያሳየው ስፕሪንት በጣም አስገራሚ ነበር በመጨረሻዎቹ 60 ሜትሮች አካባቢ የሮጠው ሩጫ ምናልባት ቀድሞ አድርጎት ቢሆን ኖሮ የወርቅ ሜዳሊያውን ለማምጣት የሚያስችል አይነት ጉልበትና ብቃት እንደነበረው ያሳያል ነገር ግን የመጨረሻ መቶ ሜትሮች እንኳን ሲቀሩት በጣም በሌሎች ተወዳዳሪዎች ተደብቆ ወይም ደግሞ ለመውጣት በሚያስቸግር ቦታ ላይ እንደነበር ተመልክተናል እና ከዛ በኋላ ግን ወጥቶ በ ሜትሮች ውስጥ ያሳየው ስፕሪንት በጣም አስገራሚ ነበር እና ቀድሞ አድርጎት ቢሆን ኖሮ የሚያስበል አይነት ቁጭት ኢትዮጵያውያን ዘንድ አስርጿል ነገር ግን ሁለተኛ ደረጃን ይዞ ወጥቶ የብር ሜዳሊያን ማምጣት ችሏል ህዝብ ወርቅ ቢጠብቅም ብር በማሳካቴ ግን ደስተኛ ነኝ ብሏል አረጋዊ በፓሪሱ የ2024 ኦሎምፒክ ውድድር ለሀገራችን ኢትዮጵያ የመጀመሪያውን የብር ሜዳሊያ ማስመዝገብ የቻለው አትሌት በሪሁ አረጋዊ በውጤቱ ደስተኛ መሆኑን የገለጸው በኢትዮጵያ የተለመደው ወርቅ ነው ያለው አትሌት በሪሁ አረጋዊ በቀነኒሳ በምሩፅ ይፍጠርና በኃይሌ ገብረስላሴ ወርቅ ተለምደዋል ነገር ግን እኔ በግል ብር በማምጣት ደስ ብሎኛል እኔ ጥሩ ውጤት ነው ሲልም ነው የገለጸው በመጨረሻው ሰዓት ስለነበረው ትንቅንቅ የተናገረው አትሌት በሪሁ አረጋዊ በአጨራረስ ላይ የሚፍቀ ጄልቻ ሲመራ ነበር በኋላ ላይ ቼፕቴጋይ ጋይ ወጥቷል እኔ ባገኘውት ክፍተት ወጥቼ ብር አስገኝቻለሁ በጣም ደስተኛ ነኝ ሲልም ነው የተናገረው አትሌት በሪሁ አረጋዊ በ ሺ ሜትር ኦሎምፒክ የወንዶች ውድድር ታሪክ ለኢትዮጵያ ሁለተኛውን የብር ሜዳሊያም ማሳካት ይቻለ ተወዳዳሪ ነው ከኢትዮጵያ ለኡካን ቡድን ጋር ገነ የተለያዩ ጉዳዮች እንዳሉ ይገለጻል ሌላኛው የውዝግብ ርዕስ መሆን የሚችል አንድ ሀሳብ ደግሞ ተነስቷል። የሀገሬ ሰዎች ጫከኑብኝ ብሏል ገዛህኝ አበራ የኢትዮጵያ አትሌቲክስ ተቀዳሚ ምክትል ፕሬዚደንት አትሌት ገዛሀኝ አበራ የፓሪስ ኦሎምፒክ የአመራርነት ባጅ መግቢያው ተሰርዞ እንደጠበቀው ነው የተናገረው በራሱ ወጪ ወደ ፓሪስ ማቅናቱን የገለጸው ገዛሀኝ አዲስ አበባ የተሰጠኝ የአመራርነት ባጅ ወደ አትሌቶች መንደር አስተዳደር ተቀይሮ ሰጡኝ ሲልም ነው የተደመጠው ገዛሃኝ ፓሪስ ላይ በተሰጠው የይለፍ መግቢያ ወደ አትሌቶች መንደር ብቻ የሚያስገባ መሆኑን የገለጸው ይህንን ያደረገው ደግሞ የኦሎምፒክ ኮሚቴ ነው የጨከኑብኝ የሀገሬ ሰዎች ናቸው የሰጡኝን ባጅም አሰርዘው ጠበቁኝ ብሏል ገዛሀኝ አበራ የኦሎምፒክ ኮሚቴ ምርጫን የተቃወመው ገዛሀኝ ድርጊቱ የቂም በቀል ሲልም ነው የገለጸው ይህንን መረጃ ያጋራው ጋዜጠኛ ታምሮ አለሙ ነው ገዛኛ በራ ሌላኛው ያነሳው ሀሳብ ደራርቱ አሳዛኝ ምላሽን የሰጠችኝም ብሏል ያዋረዱት ገዛሀኝን ሳይሆን ሀገርን ነው ያለው ደግሞ አትሌት ሀይሌ ገብረስላሴ ነው የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚደንት ገዛሀኝ አበራ ተጨማሪ ሀሳቦችን ለጋዜጠኛ ይሳቅ በላ ያካፍሏል ለሀገሬ ታሪክ የሰራሁ እንጂ ሀገሬን ያዋረድኩ ሰው አይደለሁም ያለው ገዛሀኝ በሰው ሀገር ይህ አይነት ውርደት ሲፈጽሙ በጣም እንዳሳዘነው ነው የገለጸው ዶክተር አሸበር በህገወጥ ወጥ መንገድ ተመርጧል የህግ ያለህ ማለቱ የድርጊት እንዲፈጸምበት ምክንያት መሆኑንም ነው የጠቀሰው በፓሪስ ኦሎምፒክ የኦሎምፒክ ቡድኑ መሪን ደራርቱት ሁሉን በጉዳዩ ላይ ማብራሪ የጠየቀው ገዛሀኝ የኢለፍ መግቢያ ከአትሌቶች ውሰድ የሚል ምላሽ እንደተሰጠው ገልጾ ገዛኸኝ ያበራ የደረሰበትን በደል የኢትዮጵያ ህዝብ ይፈርደው ዘንድም ቅሬታውን አቅርባል ሻለቅ አትሌት ኃይሌ ገብረስላሴ ስለ ጉዳዩ ምላሽ ሲሰጥም ከ ሁለት ዓመታት በኋላ ማራቶንን ወደ ሀገር ቤት የመለሰና ወርቅ ያመጣ አትሌት በገዛ ወገኑ እንዲህ ሲሆን ከመየት በላይ ህመም የለም ሲልም ነው ስሜቱን ያጋራውም ኃይሌ ገብረስላሴ አያይዞም ሀገር ተዋርዳለች ሲልም ነው ይህንን ያደረጉት ሰዎች ያዋረዱት ገዛሀኝን ሳይሆን ሀገርን ነው ሲልም ነው የገለጸው በዚህ ጉዳይ ላይ ደግሞ የኢትዮጵያ ኦሎምፒክ ኮሚቴ የሚመለከታቸው አካላትን እንግዲህ ምላሽ ሲሰጡበት ደግሞ እኛ መልሰን ወደ እናንተ የምናደርስ ነው የሚሆነው ከሜዳ ቴኒስ ጋር ግንበት ያዘ የሜዳ ቴኒስ ፍጻሜ ተፋላሚዎች ይፋ ተደርገባል ምሳርቢያዊው የሜዳ ቴኒስ ተጫዋች የሆነው ኖቫክ ጆኮቪች ጣሊያናዊውን ሎሬንዞ ሙሴቲን ስድስት ለ4 ና 6 ለ በማሸነፍ ነው ለፍጻሜ መድረሱን ያረጋግጠው የፊታችን እሁድ በሚደረገው የፓሪስ ኦሎምፒክ የነጠላ ሜዳ ቴኒስ የወርቅ ፍጻሜ ጨዋታ ኖቫክ ጆኮቪች ከስፔናዊው ኮኮብ ካርሎስ አልካራስ ጋር ነው ተጠባቂውን ፍልሚያቸውን የሚያደርጉት የ37 ዓመቱ ኖቫክ ጆኮቪች በኦሎምፒክ ቴኒስ ፍጻሜ የደረሰ በእድሜ ትልቁ ተጫዋች ሲሆን የ21 አመቱ ካርሎስ አልካራዝ በበኩሉ በእድሜ ትንሹ ተጫዋች ሆኖ ይቀርባል ሁለቱ ተጫዋቾች ከወር በፊት በተደረገው ጨምሮ ያለፉትን ሁለት አመታት የዌምበልደን ፍጻሜ ተፋላሚ የነበሩ ሲሆን ሁለቱን በካርሎስ አልካራዝ አሸናፊነት መጠናቀቃቸው አይዘነጋ ኖቫክ ጆኮቪች እና ካርሎስ አልካራዝ የመጀመሪያ የኦሎምፒክ ወርቅ ሜዳላቸው ለማሳካት ነው ከፍተኛ ትንቅንቅ እንደሚያደርጉ የሚጠበቀው ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ ታይለር ሞርተን ከአርሰናሉ ጨዋታ በኋላ ባደረገው ቃለ ምልልስ ሀሳቡን ሰጥቷል ስለ አርኔስሎ ትግር ኳስ ይናገራል። ጨዋታውን መመልከቴ በጣም ጥሩ ነበር ቡድኑ ጥሩ እንቅስቃሴ ያሳይ ይመስለኛል ዋና አሰልጣኙ እየተገበሩት ያለው ዘይቤም ውጤታማ መሆኑና በጨዋታው ጥሩ መስራቱን ነው የገለጸው ቡድኑ ከዚህ ዘይቤ ጋር እየተላመደ መሆኑ የአሰልጣኞችን ምርጥ ስራ ያሳያል ተጫዋቾቹ ጎበዝ ነበሩ እናም የእያንዳንዳቸው ብቃት በተለየ አስደናቂ ነበር ቡርኑ በፍጥነት ይሻሻላል በያስባለው እናም ይህንን ጨዋታ በትክክለኛ አቅጣጫእና በጣም አውንታዊ ደረጃ ነበር ሲልም ነው የተናገረው የኛ ዘይቤ አጠቃላይ እግር ኳስ ነው ይሄ ደግሞ ዘይቤ በተሰሩት ትሪያንግሎች ውስጥ ሊታይ ይችላል በእነዚህ ትሪያንግሎች ላይ ብዙ ትኩረት ሰጥተዋል እናም ደግሞ በደንብ ሰርተዋል የቡርኑ ብቃት ድንቅ ነበር ብያስባለው ጨዋታውን ተቆጣጥረን ነበር እናም ከጠንካራው የአርሰናል ቡድን ጋር ጥሩ ብቃት አሳይተናል ሲልም ነው የተናገረው የኢስፒኤን ጋዜጠኛ ማርክ አግዶን ሲናገርም አንቶኒ ጎርደን ሊቨርፑል የሚወደው ተጫዋች ነው እናም ደግሞ የዙውር በኦገስት ወይም ደግሞ ነሀሴ መጨረሻ ላይ የዙውር መስኮቱ ከመዘጋቱ በፊት ሊከሰት ይችላል ብዬ አስባለው ሲል ነው የተናገረው እሱ የሚተገብረው ዘይቤ በብዙ ተጫዋቾች ይወደዳል በእውነቱ አንድ ሰው ይህንን ያጫወት ዘይቤ የማይወደው ከሆነ እግር ኳስ ተጫዋች መሆን የለበትም ሲል ታይለን ሞርተን ስለ አርኔስሎ ተጫዋታ ዘይቤ ሰጥቷል ማይንስ ከሴፕ ቫንደር በርገ ጋር ሌላ የውሰት ውል ይፈልጋሉ ነገር ግን የማይንስ ክለብ ስራ አስኪያጅ ከዚህ በፊት ሆላንዳዊው ተከላካይ ጋር ቋሚ ኮንትራት ሊኖር ያለውን እድልም ውድቅ ማድረጋቸውን እናስታውሳለን ሌላኛው የማይንስ ክለብ አስተዳዳሪ የሆኑት ክሪስቲያን ሀይድል ደግሞ ስለ ሴፕ ቫንደር በርግ ሲናገሩ እሱን እንፈልጓለን ሴፕም ጋር እንዲሆን ይፈልጋል ነገር ግን ተጫዋቾች ከ20 ሚሊዮን ፓውንድ በላይ አንገዛም ክለባችንም ይህንን ማድረግ አይችልም ሲል ነው የተናገረው ፍሎሪያን ፕሌተንበርግ ነው ይህንን መረጃ ይፋ ያደረገው ቸልሲን የተመለከቱ መረጃዎችን ደግሞ እናገራችሁ ኤንዞ ማሬስካ በኮነር ጋላገር ላይ ሀሳቡን ሰጥቷል እኔም ምለው ብቸኛው ነገር ከክለቡ ጋር በመገናኘት መፍትሄ መፈለግ ይሻላል ነው ክለቡ አዲስ ኮንትራት አቅርቧል አሁን ትኩረቴ እዚህ የቅድመ ውድድር ላይ ነው ክለቡና ተጫዋቾቹ በሚያደርጉት መፍትሄ ላይም ሁሉም ሰው ደስተኛ ይሆናል ብዬ እጠብቃለሁ ሲል ነው ኤንዞ ማሬስካ በኮነር ጋላገር ላይ ሀሳቡን የሰጠው ስለ ፔፕ ጋርዶላም ተናግሯል ዛሬ ከሲቲ ጋር የወዳጅነት ጨዋታ እንዳላቸው ይታወቃል ቸልሲዎች እሱ በአለም ላይ ካሉት ምርጥ ከሚባሉት አንደኛው ነው እኔ ከሌሎች አሰልጣኞች አንዱ ነኝ ከቻልኩኝ ሁሉንም ተጫዋቾች እጠቀማለሁ እናም በቡድን ውስጥም ያለ ማንኛውም ተጫዋች በቡድኑ ላይ በጠቀም የተቻለኝን ሁሉ አደርጋለሁ በኮነር ጋላገር ጉዳይ ክለቡ መፍትሄ እየፈለገ እንደሆነ አስባለሁ አሁን ግን በሲቲው ጨዋታ ላይ ነው ትኩረት ሲል ነው ኤንዞ የተደመጠው የቀድሞ ውድድር ጨዋታዎችና የስልጠና ክፍለ ጊዜዎችን እንጠቀማለን በዚህ ጊዜ ግን ኢላማችን ማሻሻል በምንችለው ላይ ማተኮር ብቻ ነው ሲልም ነው ኤንዞ ማሬስ ከተናገረው ጋር ማድረግ የምንችለውን ነገር መሞከራችንን እንቀጥላለን ከመጀመሪያው ጀምሮ የምናደርጋቸው ነገሮችን ከቀን ወደ ቀን መሻሻልም እያሳዩ ነው ሲል የተናገረው በሪስ ጄምስ ላይ ሀሳቡን ሲሰጥ ምናልባት ያለሱ ፕሪሚየር ሊጉን እንጀምራለን ነገ ወይም ደግሞ ካልሆነ ከዛ በኋላ ባሉት ጨዋታዎች በሱ ቦታ ያሉትን ተጫዋቾች ሞክራለን እሱ ስለተቀጣ ሌላ ሰው መሞከርም አለብን ሲል የተናገረው ባለፈው የውድድር አመት መጨረሻ ጨዋታ ላይ ቀይ ካርድ ማየቱን እናስታውሳለን ሩስ ጄምስ በዛ ምክንያት ነው ክሪስቶፈር ኢንኩንኩም ሐሳቡን ሰጥቷል የተሻለ ስሜት እየተሰማይነው ለሊጉ ዝግጁ ለመሆን የቅድመ ውድድር ልምምድ ማድረግ ብቻ ነው የምፈልገው ባለፈው ክረምት ስጎዳ በጣም ተስፋቆርጬ ነበር የውድድር ዘመኑን ለመጀመር በጣም ጓጉቼ ነበር አሁን በጉጉት መጠበቅ ፈልጋለው በቅድመ ውድድር ጊዜ የምወደው ቦታ የለኝም የቅድመ ውድድር ጊዜ መስራት የምፈልገው አሰልጣኙ በሚፈቅድልኝ መንገድ ነው በአሁኑ ጊዜ ስለ አላማዎቼ ለመናገር ውድድሩ በጣም ገና ነው እኔ ብቻ ሊጉ ሲጀመር ቋሚ ሆኜ ለመጫወት ዝግጁ መሆን ፈልጋለሁ ቅድመ ውድድር ጨዋታ በሁለት ሳምንታት ውስጥ ይጠናቀቃል ለመጀመሪያው የፕሪሚየር ሊግ ጨዋታ ዝግጁ ለመሆንም እሞክራለሁ ለዛ ብቁ እንደሆንኩኝ ጥራቴን ለማረጋገጥም ሊጉ ከመጀመሩ በፊት ጥቂት ደቂቃዎችን ማግኘት ትፈልጋለሁ እኛ ማድረግ እንችላለን በቅርቡ ብቁ ሆናለው ብዬም ተስፋ አድርጋለሁ ሲል ነው ክሪስቶፈር ኢንኩንኩ የተናገረው ፔፕ ጋርዲዮላ በቀድሞ የምክትል አሰልጣኙና በአሁን የቸልሲ አሰልጣኝ ላይ ማሬስ ከላይ ሀሳቡን ሰጥቷል በጣም ተደስቻለው እሱ በሚገርም ሁኔታ ተወዳጅ ሰው ነው በሌስተር ሲቲ በጣም ጥሩን ስራ ሰርቷል እናም አሁን ደግሞ በሊጉ ካሉ ምርጥ አምስት ወይም ደግሞ ስድስት ክለቦች አንዱ ሆኗል እሱ በሚያደርጋቸው ነገር የሚያምን ሰው ነው ለምን ያክል ጊዜ እንደሚቆይ ባላውቅም ረጅም ጊዜ ግን ይኖረዋል ሲል ነው ኤንዞ ማሬስ ካን አስመልክቶ አሰልጣኝ ፔፕ ሀሳባቸውን የሰጡት ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ አሁን ላይ ኮቢ ማይኖ ይመለሳል ተብሏል የማንቸስተር ዩናይትዱ ድንቁ ተጫዋች የሆነው ታዳጊው አማካይ ኮቢ ማይኖ በቀጣይ ሳምንት ላይ ወደ ልምምድ እንደሚመለስ ነው የተነገረው ኮቢ ማይኖ ሀገሩን እንግሊዝን ወክሎ በዩሮ 2024 ላይ የተጫወተ ሲሆን በሳምንቱ አጋማሽ ላይ ካሪንግተን ይደርሳል ተብሎ ይጠበቃል ማንቸስተር ዩናይትዶች ለማቲያስ ደሌት ና ናስር ማዝራዊ ዝውውር ለማስፈረም በድጋሚ ለባየር ሚኒክ ጥያቄ ያቀርባሉ ተብሏል ፋብሪሲዮ ሮማኖ እንዳረጋገጠው ከሆነ ነገር ግን ከዚህ በፊት እንደነበረው ጣምራ ጥያቄ ላይሆን ይችላል ማለትም መጀመሪያ የናስር ማዝራዊን ዝውውር ጨርሶ ከዛ ደግሞ የማቲያስ ደሌትን ዝውውር ለመጨረስ ሊሰራ እንደሚችል ነው አሁን ላይ እየተገለጸ የሚገኘው ነገር ግን ሁለቱም በአንድ ጊዜ የሚያስፈርምበት እድልም ሊኖር እንደሚችል ፋብሪዚዮ ሮማኖ ጨምሮ እየገለጸ ይገኛል ምንም እንኳን ሁሉም የባየር ሚኒክ ደጋፊዎች የማቲያስ ደሊት በክለባቸው እንዲቆይ ቢፈልጉም ተጫዋቹ ግን አሁንም በአቋሙ እንደጸና ነው ልቡም ወደ ኦልትራፎርድ እንደሸፈተ ነው ባየር ሚኒክ በተቻለ ፍጥነትም በመልቀቅ ማንቸስተር ብቻ ነው መቀላቀል የሚፈልገው ይሄ ተጫዋች ብሏል ሮማ ነው ባየር ሚኒኮች ማቲያስ ደሊትን እና ነሱር ማዝራዊን አጠቃላይ 55 ሚሊዮን ፓውንድ ነው የገመቷቸው ዩናይትድ ያቀረበው ደግሞ የዝውውር ጥያቄ ከዚህ አነስ ያለ እንደሆነ ይገለጻል አላማችን ላይ ከታዩ ታላላ ግብ ጠባቂዎች አንዱ የሆነው ማኑኤል ኑዌር ስለ ማቲያስ ደሊት ሀሳቡን ሰጥቷል ማኑኤል ኑዌር ማቲያስ ደሊትን የሚያበረታታ ሐሳብ ሰጥቻለሁ ከማንቸስተር ነትድ ጋር ስሙን እንደተያዘ ማውቃለሁ ብሏል ከጀርመን የስፖርት መጽሔት ኪከር ጋር ባደረገው ቃለ ምልልስም ሁልጊዜ ከጎኔ እንዲሆን እፈልጋለሁ ከእሱ ጋር በጣም ደስተኛ ነኝ እሱ መፋለም የሚወድ እውነተኛ ተከላካይ ነው ራሱን ሁልጊዜም ዝግጁ ያደርጋል ሁልጊዜም ትክክለኛ ቦታ ላይ ይገኛል በሜዳ ውስጥም ከእሱ ጋር በደንብ ግባባ ነገር ግን ውሳኔውን የሚወስነውና ክለቡና እሱ ናቸው ከባየር ሚኒክ ባይወጣ ግን ደስ ይለኛል ሲል ነው ሀሳቡን የሰጠው ማኑኤል ኑዌር ከኪከር ጋዜጣ ጋር በነበረው ቆይታ አሰልጣኝ ኤሪክ ቴንሃግ ስለ ቅድመ ውድድር ዝግጅቱ ሀሳባቸውን ሰጥተዋል እኔ እንደማስበው እስካሁን ድረስ አውንታዊ ጉብኝት ነው እናም ደግሞ በዚህ የቅድመ ውድድር ዝግጅትም አንዳንድ መሰረቶችን የፈጠረን ይመስለኛል ከእኔ በፊት ጥሩ አሰልጣኞች ነበሩ ነገር ግን በቀኑ መጨረሻ ቡርኑን የሚቆመውና ስኬት የሚያመጣው በተጫዋቾች ብቃት ላይ ነው ነገር ግን በመለበሻ ክፍል ውስጥ ያለው ብቃት ከሌለ ምንም ነገር ማሳካት አይችሉምም ሲል ነው አሰልጣኝ ኤሪክ የተናገረው ዩናይትዶች አዲሱን የላፋብሪካ ፋብሪካ ባለተሰጦ አዲሱን ሰርኪዮ ራሞስ በመባል እየተጠራ ያለውን ስፔናዊ የሪያል ማድሪድ የተከላካይ ስፍራ ተጫዋች የሆነው ዣን ማርቲኔዝን ማስፈረም ይፈልጋሉ የስፔኑ ተነባቢ ጋዜጣ የሆነው ዲያሪዮ አስ እንዳስነበበው ከሆነ የ16 ዓመቱ ተጫዋች ከማንቸስተር ዩናይትድ በተጨማሪ ሌሎች የእንግሊዝ ትልልቅ ክለቦችም እየፈለጉት ነው የሚገኘው ስለ ዣን ማርቲኔዝ ሁኔታም እየጠየቁ ነው ነገር ግን በሪያል ማድሪድ በኩል ተጫዋቹን እናጠዋለን የሚል ምንም አይነት ስጋት የለባቸውም እንግዲህ አሁን ማንቸስተር ነትሮች ይህንን ተጫዋች ለማዛወር ግን ፍላጎቱ እንዳላቸው ነው ዘገባዎቹ የጠቆሙት አርሰናልን የተመለከቱ መረጃዎችን እናገራችሁ አርሰናል ቪክተር ኦስሜንን ለማስፈረም በመጨረሻዎቹ ሰዓት ላይ በከፍተኛ ሁኔታ እየተንቀሳቀሰ ነው ብለዋል አጥቂው ከፓሪሰን ጀርሜን ጋር ከስምምነት ላይ ቢደርስም ነገር ግን ከአርሰናል ደሞዝ ከፍ ያለ ደሞዝ ያስገኝለታል ተብሎ ይጠበቃል ነገር ግን ይሄ ዝውር የመሳካት እድሉ ሰፋ ያለም አይመስልም ምክንያቱም ቸልሲዎችም ይህንን ተጫዋች ፈልጉታል ከሮሜሎ ሉካኩ ጋርም የቀየር ዝውር ለማድረግም ሙከራዎችን እያደረጉ ነው ከናፖሊዎች ጋር ምክንያቱም ናፖሊዎች ሮሜሎ ሉካኩን በደም እንደሚፈልጉት ይታወቃል። ፓሪስ ሰን ከክለቡ ጋር መስማማት አልቻለም እንጂ ከተጫዋቹ ጋር በግል ተስማምቷል የሚሉ መረጃዎች ወጥተዋል አርሰናል ግን በመጨረሻው ሰዓት ይህንን ዝውር ለመፈጸም ይንቀሳቀሳል ተብሎ ነው የሚጠበቀው ለአርሰናል ቀርበታ ያላቸው የመረጃ ምንጮች እንደሚሉት ከሆነ ኦሎምፒክ ደማርሴ 30 ሚሊዮን ዩሮ ካቀረቡ ኤዲ ኢንኪቲያን መውሰድ ይችላሉ ተብሏል ኤዲ ኢንኪቲያ የአርሰናል የአካዳሚ ፍሬ ስለሆነ ከስ የሚገኘው ገቢ ንጹህ ትርፍ ተደርጎ ነው የሚቆጠረው ስለዚህም በተቻለ አቅም ከፍ ያለ ገንዘብ ሊገኝ የሚችልበት ተጫዋች እንደሆነ ነው ዘገባዎች የሚጠቁሙት ምክንያቱም እንደዚህ አይነት ሽያጮች ደግሞ የፋይናንሽል ፌር ላይ ትልቅ ነገሮችን ሊያደርጉ ና ገንዘቡ ሙሉ ነሙሉ እንደ ተረፍ ስለሚቆጠር በፋይናንሻል ፌር ፕሌ ላይ ለአርሰናል ትልቅ ነገር ሊያደርግ እንደሚችል ነው የሚጠቀመው ሪካርዶ ካላ ፊዮሪ አርሰናልን የለምንብር ማዕከል አዳዲስ ሪካርዶችን እያስመዘገበ ነው በርካቶችንም እያስገረመ እንደሆነ እየተገለጸ ነው የ40 ሜትር ሩጫ ላይ ከፍተኛ ነጥብ በማስመዝገብ ሪካርድ መያዙ እየተገለጸ ነው የሚገኘው ኤሮቢክ ላንግ ካፓሲቲ ወይም ደግሞ የተንፋሽን እንቅስቃሴ ላይ በጣም ትልልቅ ነገሮችን እያደረገና የአሰልጣኝ ስታፉንም እያስደመመ ነው ተብሏል እንዲሁም የክብደት ማንሳት እንቅስቃሴዎች ላይም የእግርና የደረት ክብደት ስራዎች ከጋብርኤል ማጋላሽ ና ዊሊያም ሳሊባ ጋር እኩል ነጥም ማስመዝገቡ ነው ዘገባዎች የሚጠቁሙት ስለዚህም በጣም ትልቅ ነገርን በአርሰናል ቤት ያመጣል ተብሎ ከሚጠበቁ ተጫዋቾች መካከል ተስፋ ተደርጎበታል ካሁኑ ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ ከዛሬው ጨዋታ ጋር በተያዘም ሀሳቦቻቸውን ሰጥተዋል ፔፕ ጋርዲዮላ ምናልባትም እኔ በአንድ ክለብ አንጻር እኔ በፕሪሚየር ሊግ ውስጥ ካሉት አንዱ ነኝ አዎ የአለም እግር ኳስ እንዲህ ነው ውጤት በማይኖርበት ጊዜ ቦርዶች ምናልባትም ከዚህ በፊት በእንግሊዝ ውስጥ የበለጠ ትዕግስት ነበራቸው እናም አሁን ተለውጠዋል ይለወጣሉ እናም ጊዜም ሲቀይሩ ለማሻሻል ነው ሲልም ነው የተናገረው የማንቸስተር ሲቲ አሰልጣኝ ለመሆን ለረጅም ጊዜ ሲናገርም ስራ ስጡኝ እና ወድጀዋለሁ ስራ ሲሰጡኝ ስራ በማግኘት የድለኛ ነኝ ስታሸንፍም የመቀጠል እድል እንዳለ አውቃለሁ ነገር ግን ዋናው ነጥብ ይህ ነው ሲልምን የተናገረው ሜጀር ሊክ ሶከር እየተሻለ ና እየተሻለ እንደሆነ አስባለሁ እንደ ሜሲ ያሉ ሰዎች መጥተው ይጫወታሉ ሜሲ ከማያሚ ሪቆ ሲጫወት እሰማለሁ እንደዚህ አሉ አዳዲስ ስቴዲየሞች ለምሳሌ በኮሎምቦስ ኤንኤፍል ስቴዲየም ትኬቱ በሶስት ወይም በአራት እጥፍ ይበልጣል ከወትሮ በተለየ መልኩ ተጽዕኖ ያሳያል ብሏል ተስፋ ቁርጫ አለው ምክንያቱም የተለመደው የማንቸስተር ሲቲ የመጀመሪያ ቡድን ተጫዋቾች ሲመለሱ ሁሉንም አንድ ላይ ማሰልጠን እንድንጀምር እና ምናልባትም በወደፊታችን አንዳንድ ነገሮችን ማድረግ ያለብንም ይመስለኛል ሲል ነው ሀሳቡን የሰጠው ፔፕ እንግሊዝ አሰልጣኝነት እጩነ ተብሎ ሲጠየቅም እኔ የማንቸስተር ሲቲ አሰልጣኝ ነኝ እዚህ ነኝ በጣም ተደስቻለሁ እና ምንም ማለት አልችልም ይህ ከየት እንደመጣ እኔ አላውቅም ነገር ግን በእውነት ረክቻለሁ እዚና ምንም እንደሆነ ግን ወደፊት እና ሲል ነው ተናገረው ከመቶ የማንቸስተር ሲቲ ቡድን እዚህ የለም ስለዚህም የትኛው ቡድን እንደሚገኝ አላውቅም በፕሪሚየር ሊግ ውስጥ በቸልሲ የቅድመ ውድድር ዘመን ለማድረግ ስንወሰን ግን አናውቅም ነበር ፕሪሚየር ሊግ ካላንደር እንደዚህ እንደሚሆን እናም በፕሪሚየር ሊግ ላይ እንገናኛለን ሲሉ ነው ሐሳባቸውን የሰጡት ለኤንዞ ማሬስ ሲናገሩ በጣም ተደስቻለሁ እሱ እና ቤተሰቡ እንዲሁ ደግሞ እሱና ቤተሰቡ በጣም ጥሩ ስራ እየሰርተዋል በሌስተርም የማይታመን ጊዜ ያሳለፈዋል አሁንም ጥሩ ነገርን በቸልሲ ቤት ያሳያል ብዬ ተስፋ አድርጋለሁ ሲል ነው ስለቀርሞ የምክትል አሰልጣኙ ሀሳቡን የሰጠው ኤስኮ ጓርዲዮላም እንዲሁ በዛሬው ጨዋታ በአሜሪካ ቆይታው ላይ ሀሳቡን ሰጥቷል በአሜሪካ እግር ኳስ ላይ ሀሳቡን ሲሰጥ ይሄንን ያክላላውቅም ነገር ግን በጣም ተወዳጅ ስፖርት እንዳልሆን አውቃለሁ ነገር ግን ትልቅ ነው እናም ይያንዳንዱ የፍጻሜ ጨዋታ በአውሮፓ ውስጥ ብዙ ጊዜ እንደሚከሰት ማውቃለው ትልቅ ስፖርት ነው ብሏል ስለ አሜሪካ ነገር ኳስ ሲናገር በአሜሪካ ውስጥ እየተደረጉ ባሉ ጨዋታዎች ላይም ሲናገር በዩኤስ ውስጥ መጫውት ጥሩ ነበር ነገር ግን ፍትሃዊ ለመሆን በጣም ሩቅ ነው ሰባት 8 ሰዓታት ምናልባትም ከዚያ በላይ ለመጓዝ እኔ ለሰራው የምፈልገው ክፍል ይመስለኛል ነገር ግን የሞስ እኔ አይደለሁም ሲልም ነው የተናገረ ወደ አሜሪካ ለመምጣት በጣም ደስ ብሎኛለም ሲል ነው ሀሳቡን የሰጠው ከማንቸስተር ሲቲ ጋር ስመጣ የመጀመሪያ ነው አውሮፓ ውስጥ ከመሆን የተለየ ነው እንደገና እዚህ በመሆኔ ደስተኛ ነኝ ሌሎችም ወንዶች ደስተኛ እንደሆኑ አምናለሁ ሲልም የተናገረው በመጀመሪያው የውድድር ዘመን አምስት ለ የማንቸስተር ሲቲ ጎሎች አስቆጥራለ ብዬ አላሰብኩም ነበር ነገር ግን አሁን ላይ ያንን ነገር ማድረግ ች ያለውም ሲል ነው ሄስኮ ግቫርዲዮል የተናገረው ጥሩ ስሜት እየተሰማኝ ነው ስለጠየከኝ አመሰግናለሁ ሶስት ስልጣናዎችን ሰርቻለሁ እናም ዘጠና ደቂቃ ስልሳ ደቂቃ በባርሴሎና እንዲሁ ደግሞ አስራ ና ሀያ ደቂቃዎች በሚላን ላይ እንበልና ጥሩ ስሜት እየተሰማኝ ነው እናም በጉጉት ተጠብቀዋለሁ ወደ ማንቸስተር ተመልሼም የውድድር ዘመኑ ለመጀመርም ጓጎች አለው ሲል ነው ሀሳቡን የሰጠው ሄስኮ ግቫርዲዮል ሌላኛው የምናነሳው ሀሳብ ሰሞኑን ከሁሊያን አልቫሬዝ ጋር የተነሳ ጉዳይ ማንቸስተር ሲቲ ቤት እየተነሳ ይገኛል ሁሊያን አልቫሬዝ በማንቸስተር ሲቲ ያለው የወደፊት ቆይታ እርግጠኛ ያልሆነ ይመስላል ፓሪስ ሳን ና አትሌቲኮ ማድሪድ በእሱ ላይ ከፍተኛ ፍላጎትም እንዳላቸው ነው የሚገለጸው በአትሌቲኮ ማድሪድ አሰልጣኝ ዲየጎ ሲሞኔ መሪነትም ክለቡ ሁሊያን አልቫሬዝን ማስፈረም ቀዳሚ ጉዳይ አድርጎ እየተመለከተው እንዳለ ነው የሚገለጸው ፓሪስ ሳን ለተጫዋቹ ይፋዊ ጥያቄን አቅርበዋል ከእነዚህ የተጫዋቹ ፈላጊዎች መካከል አትሌቲኮ ማድሪድ እጅግ የላቀ ደረጃ ላይ ያለ ይመስላል በተጨማሪም ሁላን አልቫሬዝ በስፔን የመጫወትም ፍላጎቱ እንዳለው ነው የሚናገረው ጀርመን ጋርሲያ ግሮቫ ነው ይህንን መረጃ ያጋራው ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራቸውም ኤንድሪክን በተመለከተ ሪያል ማድሪድ በሳንቲያጎ ቤርናቢው ረጅም ጊዜ ያልታይ አጥቂ እንዳገኘ ይቆጥረባል ሪያል ማድሪድ ውስጥ ጥሩ አድናቆትን ለማግኘት ኤንድሪክ ችሎታው ብቻ ሳይሆን አግሬሲቭ የሆነ የማጥቃት አስተሳሰቡም ለመወደድ አጭር ጊዜ ብቻ እንደሚወስድበት ነው ካርሎ ኤንድሪክ ምን ማድረግ እንደሚችል ጠንቀቁ ያውቃል እናም የኤንድሪክን ምርጥ ብቃቶች በከፍተኛ ደረጃ ለመጠቀምም እንዲሁም ፍጥነቱንና አቅሙንም ተጠቅመ ጠንካራ የተከላካይ ክፍልን ሰብሮ የግብ ድሎችን እንዲፈጠርለት አስቧል ኤንድሪክ የእግሩ ጥንካሬ ተቃራኒ ቡድንን በሚገባ ለማጥቃት ከፍተኛ ኃይል እንደሚሆነው ነው የሚያውቀው የአሰልጣኞች ስታፍም እነዚህን ክፍሎች በጣም አደገኛ ለመሆንም መጠቀሙን ማርካ ነው እየገለጸ የሚገኘው ካርሎ አንቸሎቲ ሌላኛው ያነሱት ሀሳብ ስለ አርዳ ጉለር ነው አርዳ ጉለር ወደፊት ከአለም ምርጥ ሶስት አማኪያዎች መካከል አለም ላይ ከሚወደዱት መካከል አንዱ ይሆናል ሲልም ነው የተናገረው ኤንድሪክ ፊሊፔ ሀሳቡን ሰጥቷል ለሪያል ማድሪድ መጫወት ህልሜ ነበር እንዲሁም አሁን ላይ ከአርዳ ጉለር ጋር በመጫወት በመቻሌም በጣም ደስተኛ ነኝ ምክንያቱም እሱ በጣም ምርጥ ተጫዋች ነው ሲልም ገልጾታል ሪያል ማድሪድ በአለማችን ምርጡ ክለብ ነው የደጋፊዎችንም ፍቅር በማግኘቴ በጣም ደስተኛ ነኝ ይህንን ሁሉ አልጠበኩም ነበር ሲል ተናግሯል ከሁለት አመታት የውሰት ቆይታ በኋላ ባሳለፍነው አመት ከጣሊያኑ ክለብ ሲሚላን ሚላን ወደ ሪያል ማድሪድ የተመለሰው ብራሂም ዲያስ በተጠናቀቀው የውድድር ዓመት አስደናቂ ብቃቱን ሲያስመለክት መቆየቱ አይዘነጋም የውድድር ዓመቱ እንደተጀመረ አካባቢ በአሰልጣኝ ካርሎ አንቸሎቲ ብዙም የመሰለ ፍድልን እያገኘ ያልነበረው ብራሂም ዲያስ በሂደት ከቡርኑ ጋር እየተዋሃደ በሚሰጡት የመጫወቻ ደቂቃዎችም ለሪያል ማድሪድ ወሳኝና ልዩነት ፈጣሪ ተጫዋች በመሆን በቅቷል በዚህም መሰረት ከ ሪያል ማድሪድ ጋር የስፔን ላሊጋ የስፔን ሱፐር ካፕ እንዲሁም የአውሮፓ ቻምፒየንስ ሊግን ዋንጫን ማጣጣም የቻለ ሲሆን በዓለም አቀፍ ሀገራት ጨዋታዎችም ለሞሮኮ ብሔራዊ ቡድን የመጀመሪያ ጊዜ በመጠራት መሰለፍ ችሏል ባሳለፍነው የውድድር ዓመት ሪያል ማድሪድ በስፔን ሱፐር ካፕ ግማይ ፍጻሜ የከተማ ተቀናቃኙን አትሌቲኮ ማድሪድን ባሸነፈበት ጨዋታ ላይም ይህ ሞሮኳዊ ኮኮ ብራሂም ዲያዝ ግብ ጠባቂውን ያን ኦብላክናተው ለእስቆጠራት ግብም እንደማተረሳ ነው በርካቶች የሚያነሱት ሪያል ማድሪድ እና ባርሴሎና ዛሬ ለአምስተኛ ጊዜ ከስፔን ውጪ ዛሬ ይጫወታሉ ሪያል ማድሪድ በአሜሪካ ከባርሴሎና ጋር የተደረጉትን ሶስቱንም የአቋም መፈተሻ ጨዋታዎች በሽንፈት አጠናቋል ሪያል ማድሪድ ለመጀመሪያ ጊዜ ባርሴሎናን በአቋም መፈተሻ ጨዋታ ያሸነፈው በ1982 ከአሜሪካ ውጪ በቬኔዙዌላ ሲሆን ጨዋታውን በጊዜው 1 ለ በሪያል ማድሪድ አሸናፊነት ነበር የተጠናቀቀው ውድ ቤተሰቦቻችን አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰአት ነው ስለምታደምጡን ስለምትከታተሉን ከልብ አድርገን ነው የምናመሰግነው ሰላም ሰላም ፏዴ እንዴት ነ ቁጭ ብዬ ስጠብቅህ ደረስክልኝ ያንተን ዜና ካልሰማው የሆነ ድብርት ይዘኛል እናም የማኑኤል ኡጋርቴ ነገር ከምን ደረሰ በትነግረኝ ደስ ይለኛል ምን ጊዜም ግሎሪ ግሎሪ ማንቸስተር ዩናይትድ ብሎናል ከልብ አድርጌ ነው የማመሰግነው ሰላም ፏዴ በማጣሪያው በጣም ደስ ብሎኛል እውነት እንደ አትሌቱ እግር ኳሱም ቢያድግ ደስ ይለኛል ያስደሰተኝ የሞሮኮ ማሸነፍ ነው በርታልኝ ፎዴ ፋንታ ሁነኝ ከሶማሊያ ብሎናል ከልብ አድርጌ ነው የማመሰግነው ሰላማችሁ ብዝት ይበልልኝ የማተብ 10 የፍጻሜ ውድድርን ተመልክቻለሁ የቡድኑን ስራ የና ኃይልን ጊዜ ነበር ያስታወሰኝ ነገር ግን ምን ያደርጋል ወርቅ ለመድ ነውን ባናገኝም በአሪፍ ጫራርስ የብር ሜዳሊያ በሪሁ አረጋዊ አግኝቷል እንኳን ደሳለን እንኳን ደሳላችሁ መላው ኢትዮጵያውያን በልልኝ በሴቶቹ ከአንድ እስከ ሶስተኛ እንደምናሸንፍ ተስፋ አድርጋለው የዘውትር አድማጭህና ተሳታፊ ሳንቾ ነኝ ከይር ጋር ጨፌ ቁጣ ባሰፈር ብሎናል ከልብ አድርጌ ነው ሰላም ሰላም ፏዴ የአዲስ ስፖርት አቅራቢ እንዴት ነ የኦሎምፒክ አስር ሺ ሯጮች ቲሞር ካሪፍ ነበር ዩጋንዳዊው የሰራው ግን ይገርማል አሁንም ቢሆን መታሰብ አለበት ብሎናል ከልብ አድርገን ነው የምናመሰግነው ሰላም ሰላም ፏዴ እንዴት አለክ መልካሙ ነኝ ከሳውዝ አፍሪካ ቸልሲ በጋላገር ላይ ያደረጉት ነገር በጣም ነው የሚያበሳጨው ነገር ግን አሁንም ቢሆን በቸልሲ ቢቆይ ደስ ይለኛል የሶስት ዓመት ኮንትራትም ተቀብሎ ደግሞ ኔክስ ሲዝን ሲቲ አንደኛ ቸልሲ ሁለተኛ አርሰናል ሶስተኛ ሊቨርፑል አራተኛ እንደዚህ ነው ሲዝኑ የሚያልቀው ብሎናል መልካሙ ከሳውዝ አፍሪካ የላክልን ሀሳቡ ነው አዲስ ስፖርት እንደምን አደራችሁ ሰላማችሁ ይብዛ የማታው የአስር ሺ ውድድር ብራገኘን አሪፍ ነው ስለ ማቲያስ ዲላይት ምን አዲስ ነገር አለ ሲሳይ ከሻኪ ሶይላ ሀሳቡ ነው ማቲያስ ዲላይት ጋር የተያዙ መረጃዎችን በዛሬ ፕሮግራማችን ላይ አንስተናል ሰላም ፏድ እንዴት ናችሁ ዘውትር አርማጫችሁ ነኝ ፕሪሚየር ሊግ ረዘመብኝ እንኳን በርታልኝ ሸገሩ ባባ ነኝ ከእንጅባራ ሰላም ለሀገራችን ይሁን ብሎናል ከልብ አድርገን እናመሰግናለን ሌላኛው የዘውትር አድማጫችን የነበብ ተርፎ የላከልን ሀሳብ ነው ሰላም ፏድ እንደምን አደርክልኝ ዛራመክ በዚህት ይበልኝ የስፖርት መረጃዎችን ለታደርሰን ስለመጣ ከልብ አድርገን እንደስ ብሎኛ አላመሰግናለሁ በተረፈው እንደሜ አሪፍ አቀራረብ ነው በርታለኝ የዘው ተራራማጪ ነበብ ተርፎ የማንች የሆነኝ የምጽፈው ከአዲስ አበባ ወርቁ ሰፈር ነው መንግዜም ግሎሪ ግሎሪ ማንቸስተር ዩናይትድ ብሎናል ከልብ አድርገን ነው የምናመሰግነው ሰላም ፏዴ ከ10000 ሜትር ሩጫ ሶስተኛው ወጣው ፈረንሳዊ ነው ወይስ አሜሪካዊ ሚል ጥያቄን ጠይቆናል ፊሸር ነው ሶስተኛ ደረጃን ይዞ ያጠናቀቀው የአሜሪካ ተወዳዳሪ ነው ሰላም ሰላም አዲስ ስፖርቶች ፎዋድ እንዴት አደርክልኝ ያትሌቶች ከ አትሌቶች ፍልም ያደረጉት መጨረሻ ላይ ተስፋ ቆርጭ የነበርኩ ነገር ግን በሪሁ አረጋው ያማካኝነት ብራጊን ተናል ቀሪ ሩጫ ላይ መልካም እድል መኛለው ወታደር ይስቅ ቦጋ ለኔ ከሶማሊያም ስለ አርሰናል አዳዲስ ነገሮችን ንገረን ብሎኛል እሺ ካልብ አድርጌ ነው የማመሰገነው ሰላም ሰላም ፎዋድ ያንተ ምርጥ የኢትዮጵያው ፋብሪዚዮ ሮማን ነክ ስራ ይዤም ነው ያንተን ፕሮግራም ለመስማት በጉጉት የምጠብቀው ምርጥ የአርሰናል ደጋፊ ነኝ ውቤ ከሳውዝ አፍሪካ የላከልን ሀሳቡ ነው ሰላም ሰላም ፏዋዴ እንደምን ሳንቾ ከሳውዝ አፍሪካ የላከልን ሀሳቡ ነው ሰላም ዴ በጣም የምትመቸኝ ቁርስ ከመብራቴ በፊት ያንተን ስፖርት ዜና ሳልሰማል በላም መድፈኛው ነኝ ጠቅለል ከሻኪሶ የላከልን ሀሳቡ ነው ፏዋዴ ግን ለምንድን ነው እኔ ሁልጊዜም ማስቴት ስሰጥህ የኔን አስተያየት አታወራም ነገር ግን እኔ ያንተን ፕሮግራም በጣም ነው መከታተለው ለኔ ግራ ገብቶኛል የሆነ ነገር በልልኝ ብሎኛል ይኸው ሀሳብን አድረሽ ያለው አንዳንዴ በአጋጣሚ የሆነው ሀሳቦቻችሁን ሳለመለከት ቀርቶ አንዳንዴ በአጋጣሚ ላልፋቸው ይችላለሁ ነገር ግን ይኸው እንደዚህ ሳገኘው ግን ወደ እናንተ መልሽ ያደርሳለሁ ሰላም ሰላም አዲስ ስፖርቶች እንዴት ናችሁ በተረፈ አርሰናል ኤዲ ኢንኪቲያን ሽጦ ሌላ ጥቂ ማምጣት አለበት በተረፈ ፏዴ ሰላም ኪብዛ አድናቂ ንጉሴ ነኝ ከቡሌ ሆራ ብሎኛል ከልባ መሰግናለሁ ሰላም ፏዴ ሰላም ይብዛ አንድሪያስ ፔሬራ ዩናይትድን መልቀቄ በህይወት የትክክለኛ ውሳኔ ነው ያለው ተሳስቶ ትክክል ያልሆነ ውሳኔ ለማለት ፈልገው መሆን አለበት እንኳን ፔሬራ እነ ክሪስቲያኖ ሮናልዶ እንኳን ለቀባል ፏዴ እስኪ ስለ ጀሬሚ ፍሪምፖንግ አዲስ መረጃ ካለ አደርሰን መንግዜም የእንግሊዙ ሀያል ክለብ ማንቸስተር ዩናይትድ ደጋፊ ነኝ ደነቀው ከሶማሊያ ይላክልን ሀሳቡ ነው ሰላም ፏዴ እንዴት ናችሁ የአንተን ስፖርት ዜና ሱስ ሆኖብኛል በጣም አሪፍ አቀራረብ ነው የምታቀርበው እናም ምን የማንቼ ደጋፊ ነኝ ምን አዲስ ነገር አለ ስለማንቼ ቤት ተሰይፉ ነኝ ከሳውዝ አፍሪካ ብሉና ላመሰግናለሁ ፏሪ ምርጥ ልጅ ናፍቀኛ ነበር ሱሴ ሰናይ ብሎኛል ከልብ አድርጌ ነው የማመሰግነው ስሙን ያልጠቀሰልን ቤት ሰባችን ሰላም ሰላም ዋው ለቤቱ አዲስ ነኝ ድ ደስ የሚል አቀራረብ ነው ተመችቶኛል የአርሰናሉ ምርኮኛ ነኝ ብሎኛል ልብ አድርጌ ነው ስለምትጽፉልን ስለምትከታተሉን የማመሰግነው የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልን እጅግ ከልብ አድርገን እናመሰግናለን ቪዲዮአችንን ላይክ እያደረጋችሁ ለወዳይ ዘመድም ሼር እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል ስላደመጣችሁኝ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ ወዳችኋለሁ መልካም ምሽት እንዲሆንላችሁም በአክብሮት ተመኘው